ሜምሻክ ቲቪ ሜምሻክ ማለት የሚስብ የሚሰፋ ተጽዕኖን የሚያመጣ ከእግዚአብሔር ሰው ሀብታሙ ጳውሎስ አገልግሎት የሰማይን በረከት ዘውትር ሐሙስ ከ10 ሰዓት እስከ 11 ሰዓት የሚገናኙበት ፕሮግራም ኃይል የመካፈል ጊዜ የፈውስና የአርነት ጊዜ የትምህርት ጊዜ ትንቢታዊ አገልግሎት አሸናፊ የክርስትና ሕይወት ዘውትር ሐሙስ ከቀኑ 10 ሰዓት እስከ 11 ሰዓት ይከታተሉ። የመንፈስ ቅዱስ ኃይል የክርስቶስ ቤተክርስቲያን አዳማ ናዝሬት አጠገባችሁ ያለውን ሰው አሁንም ጨብጡትና እግዚአብሔር አምላክ ከመልካምነቱ ያጠግባሃል በሉት እስቲ። ፈልገህ የመጣኸው ማንን ነው በሉት እስቲ። እግዚአብሔርን ከሆነ በሉት እስቲ። እግዚአብሔር ከመልካምነቱ ያጠግባሃል በሉት እስቲ። ክብር ለኢየሱስ ይሁን። እግዚአብሔር ለእያንዳንዳችሁ የሰጠኝ መልእክት ትንቢታዊ መልእክት ነው። ጨብጡትና ንገሩት። በምንም አይነት ሁኔታ ውስጥ ያላችሁ ሰዎች ይሄን እግዚአብሔር የሚናገራችሁን ድምፅ ሰምታችሁ አምናችሁ ከተቀበላችሁ ከዚህ ቅጽበታዊ ሰዓት ጀምሮ አዲስ ነገር በሕይወታችሁ ላይ መብቀል ይጀምራል። እስቲ አንድ ሰው ጮሆ አሜን ይበል እስቲ። የእግዚአብሔር ቃል ሲናገር እንደዚህ እነሆ አዲስን ነገር እሱ መቼ ይበቅላል? እስቲ አንድ ሰው ጮሆ አሁን ይበል እስቲ። አዲስ ነገር ይበቅላል በል እስቲ። እዚህ ጉባኤ ውስጥ ብቻ አይደለም፣ ይህንን ቪዲዮ በምትከታተሉ በተለያየ አይነት ዓለማት ውስጥ ያላችሁ በእምነት እግዚአብሔር ስፍራና ርቀት ቦታ አይወስነው። በእምነት መንፈሳችሁ ከዚህ ጉባኤ ጋር ከሆነ በዚህ የሚለቀቀው መልእክት በኢየሱስ ስም ያገኛችኋል። በኢየሱስ ስም ያገኛችኋል። ጨብጡትና ተንብዩ 2008 በሉት እስቲ። እግዚአብሔር አምላክ በሉ እስቲ። የናዝሬቱ ኢየሱስ ክርስቶስ በሉ እስቲ። መንፈስ ቅዱስ በሉት እስቲ። በድንቅና በታምራት ያሻግርሃል በሉ እስቲ። አንድ ያመነ ሰው ጮሆ አሜን ይበል እስቲ። ድምፅ ነው የሰማሁት፣ በጣም ጥርት ያለ ድምፅ። ሕዝቤን በድንቅና በታምራት አሻግራቸዋለሁ
የምታመልኩት አምላክ በድንቅ ያሻግራችኋል፣ በታምራት ያሻግራችኋል። ለሰይጣን አሳልፎ አይሰጣችሁ፣ ለዚህ ዓለም አሳልፎ አይሰጣችሁ፣ ለራሳችሁ ፍቃድ አሳልፎ አይሰጣችሁ። በድንቅና በታምራት ያሻግራችኋል። ያመነ ሰው ጮሆ አሜን ይበል እስቲ። እንደ እግዚአብሔር መልእክተኛ ለእናንተ መልእክት እግዚአብሔር ሰጥቶኛል። እግዚአብሔር ልጆቼን ሕዝቤን አሻግራለሁ ብሎ ያላችሁበት ሁኔታ ምንም አይነት ሁኔታ ሊሆን ይችላል። እኔ አላውቅም፣ እናንተና እግዚአብሔር ታውቃላችሁ። ግን እግዚአብሔር እንደዚህ ያለ አሻግራችኋለሁ። በቃ ንገሩት፣ ያሻግርሃል ጌታ በሉት። ያሻግርሃል ጌታ። ሃሌሉያ፣ ስሙ ይባረክ። ቀኛችሁን አንሱና ለስምህ ክብር ይሁን በሉ እስቲ። ተገመና በሉ፣ ለስምህ ክብር ይሁን በሉ እስቲ። ዘጸአት ምዕራፍ 14 ቁጥር 13 እግዚአብሔር ሕዝቡን የሚያሻግርበት የተለያዩ አይነት መንገዶች አሉ። የተለያዩ አይነት መንገዶች። አንዱን ባሻገረው መንገድ ሌላውን አያሻግርም። ጨብጡትና አንዱን ባሻገረው ሌላውን አያሻግርም በሉት እስቲ። ለእግዚአብሔር በሉት እስቲ። ብዙ የማሻገሪያ መንገዶች አሉት በሉት እስቲ። በአንዱ ይሻገራል ብቻ ለጮሆ አሜን ይበል እስቲ። ለአንዱ ያልሆነው ለእኔ አልሆንም ብላ አታልቅስ፣ ችግር የለው። ለአንዱ በሌላ ከሆነ ለአንተ ደግሞ በሌላ አለ። አሰራር ልዩ ልዩ ነው። ዘጸአት 14 ቁጥር 13 ሙሴም ለሕዝቡ አትፍሩ፣ ዛሬ የምታያቸውን ግብፃውያንን ለዘላለም አታያቸው። ቁሙ፣ ዛሬ ለእናንተ የማደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው። እግዚአብሔርም ሙሴን አለው፣ ለምን ትጮኻለህ? እንዲጓዙ ለእስራኤል ልጆች ንገር። አንተም በትርህን አንሳ፣ እጅን በባህሩ ላይ ዘርጋ፣ ክፈለው። የእስራኤል ልጆች በባህር ውስጥ በየብሱ ያልፋሉ። አንድ ሰው ጮሆ ያልፋሉ በለስያ ቁጭ በሉ። የሚገርም ነው። እስራኤል ለ400 ምናምን ዓመት ሙሉ በግብፃውያን ጭቆናና እስራት ከቆዩ በኋላ እግዚአብሔር ሙሴን አስነሳላቸው። ሙሴ ተነስቶ በሚገርም አይነት ሁኔታ ሕዝቡን በብዙ ድንቅና ታምራት ነፃ አውጥቶ እግዚአብሔር ወዳየላቸው፣ እግዚአብሔር ወደ ተናገራቸው ወደዛ ስፍራ ሊሄዱ መንገድ ጀምረው መንገዳቸው ላይ ባህር ቆመባቸው። ዛሬ በእናንተ ሕይወት ላይ እተነብያለሁ። እግዚአብሔር ካየላችሁ፣ እግዚአብሔር ከተናገራችሁ ነገር ምንም ነገር በኢየሱስ ስም አያጎላችሁ። እግዚአብሔር ወደ ተናገራችሁ ትሄዳላችሁ። እግዚአብሔር ወደ አሳያችሁ ትገባላችሁ። አንድ ሰው ጮሆ በታምራት እሻገራለሁ ይበልስ፣ በድንቅ እሻገራለሁ ይበልስ። እግዚአብሔር ከኔ ጋር ነው ይበልስ። ያመነ ሰው ብቻ ጮሆ አሜን። እና ፈርዖን ሰራዊቱን ላከባቸው መስሎታል። ሙሴ ወደ እግዚአብሔር መጮህ ጀመረ። ሙሴ ወደ እግዚአብሔር ማልቀስ ጀመረ። እግዚአብሔር እንደዚህ አለው፣ ዝም ብለህ ለምን ትጮህብኛለህ? በእጅ ያለውን በትር ሰርካ። ጨብጡትና ሰርካ በሉት እስቲ። እጅ ላይ በትር አለ በሉት እስቲ። አንዳንዶቻችሁ ኃይለኛ በትር ይዛችሁ የተቀመጣችሁ ዛሬ በትራችሁ ታምራት መስራት ይጀምራል። ጨብጠውና ዛሬ በትሩ ታምራት መስራት ይጀምራል በሉት። ማነው ያመነ ካለ ጮሆ አሜን ይበልስ። በእናንተ ሕይወት ላይ እንድትነብይ እንድናገራችሁ እግዚአብሔር መልእክት ሰጥቶኛል። በትራችሁ ታምራት አልሰራ ብሎ የተቀመጣችሁ ዛሬ በትራችሁ ላይ የእግዚአብሔር እጅ ትመጣለች። በትራችሁ የታምራት በትር ይሆና። ያመነ ጮሆ አሜን ይበልስ። ቁጭ በሉ። ማይ ጋድ ሙሴ ሲጮህ እግዚአብሔር አየውና፣ ለምን ትጮህብኛል? ለምን ታለቅሳል? አሁን ጉዳዩ ካንተ ጋር አይደለም።
ሰልፉ የማን ነው? የኔ። ጨብጦ ሰልፉ የእግዚአብሔር ነው በሉት እስቲ። እግዚአብሔር ስለኔ ይዋጋል በሉ እስቲ። ስለዚህ ሙሴ አንድ ነገር አደረገ። በትሩን አነሳው፣ ባህሩን መታው፣ ባህሩ ተከፈለ፣ የቃል ኪዳን ሕዝብ ተሻገረ። የቃል ኪዳን ልጆች ሆይ እግዚአብሔር በድንቅና በታምራት ያሻግራቸዋል። በኢየሱስም ያሻግራቸዋል። ጨብጡ፣ ታጠገባቸዋል። የቃል ኪዳን ልጅ ስለሆንኩ በሉት እስቲ። በድንቅና በታምራት እሻገራለሁ በሉት እስቲ። ከፊቴ ያለው ባህር አያሰጥመኝም በሉት እስቲ። ማን ነው ያመነ ብቻ ጮሆ አሜን ይበል እስቲ። ኢያሱ ምዕራፍ 3 ቁጥር 1 ላይ ኢያሱ ማልዶ ተነሳ፣ እርሱም የእስራኤል ልጆችም ሁሉ ከሴጤም ተነስተው ወደ ዮርዳኖስ መጡ፣ ሳይሻገሩ በዚያ አደሩ። ወደ ቁጥር 44 ወደ ታች ውረዱልኝ። ቁጥር 17 ላይ የእግዚአብሔር የቃል ኪዳን ታቦት የተሸከሙ ካህናት በዮርዳኖስ መካከል በደረቅ መሬት ጸንተው ቆመው ነበረ። ሕዝቡም ሁሉ ዮርዳኖስን ፈጽመው እስኪሻገሩ ድረስ እስራኤል ሁሉ በደረቅ መሬት ተሻገሩ። እስቲ አንድ ሰው ጮሆ ተሻገረ ይበል እስቲ። ሙሴ ሕዝቡን ያሻገረው እጁ ላይ በነበረው በትር መጥቶ ነው። ኢያሱም ሙሴን ባሻገረው መንገድ መስሎት ነበር። እግዚአብሔር ግን እንደዚያ ነው። ሌዋውያን እንጥራቸው፣ ካህናቶችን እንጥራቸው፣ ጌጠኛ ልብሳቸውን አልብሳቸው፣ ከዛስ የኪዳኑን ታቦት ይሸከሙ፣ ከዛስ ሄደው ውሃውን ምን ያርጉ? ይርገጡ። አንዳንዶቻችሁ ዛሬ ማታ አንዳንዶቻችሁ እጆቻችሁ ላይ ያለው በትር ተቀብቷል። ንገሩት፣ እጆቼ ላይ ያለው በትር ተቀብቷል በሉት። ባስለቀሰ ጉዳይ ላይ በሉት፣ ባስጨነቀ ጉዳይ ላይ በሉት። በትሩ ዛሬ ይዘረጋል በሉት። ባህሩ ይከፈላል በሉት። ያመነ ጮሆ አሜን ይበሉት። ኢያሱ የኪዳኑን ታቦት አሸክሟቸው እየሄዱ እየዘመሩ ልክ ውሃውን ሲረግጡት እስቲ እንደዚህ በሉት። ዛሬም እናንተ ሕይወት ላይ ተነበያል። ባስለቀሳችሁ ላይ፣ ባስጨነቃችሁ ጉዳይ ላይ፣ ዘመናት ባስቆጠረ ጉዳይ ላይ የኪዳኑ ታቦት የሆነውን የናዝሬቱ ኢየሱስን ተሸክማችሁ ትቆሙበታላችሁ። ባህሩ ይከፈላል፣ ባህሩ ይከፈላል፣ ስጩኛ ይከፈላል። እስቲ ቁጭ በሉ። ሰልፉ የእግዚአብሔር ነው። እግዚአብሔር ስለ እናንተ ይዋጋል። ጨብጡት። መልእክት አለኝ። ሰልፉ የእግዚአብሔር ነው በሉት እስቲ። እውነቴን ነው የምላችሁ። ድምፅ እየሰማሁ ነው። እግዚአብሔር እንደዚህ ይለኛል፣ ሰልፉ የኔ ነው፣ እኔ ስለ እናንተ እዋጋለሁ፣ በድንቅና በታምራት አሻግራችኋል፣ ያጅራችኋል። በጣም ይገርም። ለሙሴ በሰራው መንገድ አይደለም ለኢያሱ የሰራው። የሙሴ ሌላ ነው፣ የኢያሱ ሌላ ነው። ግን ሁለቱም ተሻገሩ። ዋናው መሻገራቸው ነው በሉት። አጠገባቸው ያለው ሙሴንም ሙሴ ወይኔ ወስዶን አጠፋን ብለውታል፣ አላጠፋቸው። ኢያሱንም ወይኔ ወስዶን ሊያጠፋን ነው፣ አላጠፋቸው። ለድል ነው። አሁን ብዙዎቻችሁ የተናገራችሁ እግዚአብሔር የሰጣችሁ መልእክት አለ። ግን ያ መልእክት ከፊት ለፊታችሁ ቁጭ ብሎ ወደዛ መልእክት እንዳትሻገሩ የሆነ እንደ ጋሬጣ መንገዳችሁ ላይ ቆመ ነገር አለ። ችግር የለው፣ የእግዚአብሔር ክብር ሊገለጥበት ነው። ንገሩ፣ ታጠገባችኋል። የእግዚአብሔር ክብር ሊገለጥበት ነው በሉት እስቲ። የእግዚአብሔር ኃይል ሊመጣበት ነው በሉት እስቲ። እግዚአብሔር በድንቅና በታምራት ያሻግርሃል በሉት እስቲ። የጠራ የታመነ ነው በሉት እስቲ። የምታመልከው የታመነ ነው በሉት እስቲ። አንድ ሰው አንዳንዶቻችሁ
ሰይጣን ተስፋ ሊያስቆርጣችሁ ይፈልጋል። ዝም ብለሽ ነው አገልግላ አምልከ ኖ ማገልገላችሁን ቀጥሉ፣ ማምለካችሁን ቀጥሉ፣ ቅድስናችሁን ቀጥሉ፣ ጸድቃችሁን ቀጥሉ፣ እግዚአብሔር መፍራታችሁን ቀጥሉ። እግዚአብሔር ክብሩን ይገልጣል። ከፊታችሁ ላይ ያለው ዮርዳኖስ፣ ከፊታችሁ ላይ ያለው ቀይ ባህር፣ ከፊታችሁ ላይ ያለ ማንኛውም ነገር ሊያጠፋችሁ አይደለም። እግዚአብሔር የበለጠ ክብሩን ሊያሳያችሁ ነው። እግዚአብሔር ክብሩን ሊገልጽበት ነው። እግዚአብሔር አንድ ያመነ ጮሆ አሜን ይበል እስቲ። ንገሩት፣ ክብሩን ሊገልጥ ነው እግዚአብሔር በሉት እስቲ። ብዙዎቻችሁ እንደዚህ እያላችሁ ነው፣ ጌታ ሆይ የሰው መሳቂያ ልሆን ነው፣ የሰው መተረቻ ልሆን ነው፣ የኔ ነገር እኮ በቃ የኔ ነገር ነው። እግዚአብሔር በጠላቶቻችሁ ላይ ያስቃችኋል። በታምራት የሚሻገር ጮሆ አሜን ይበል እስቲ። ንገሩት፣ ጌታን ማገልገሌን እቀጥላለሁ በሉት። አጠገባችኋለሁ። ማምለኬን እቀጥላለሁ በሉት እስቲ። ቅድስናዬን እቀጥላለሁ በሉት እስቲ። በጽድቅ መኖሬን እቀጥላለሁ በሉት እስቲ። እግዚአብሔርን መፍራቴን እቀጥላለሁ በሉት እስቲ። ቅንነቴን ይቀጥላል በሉት እስቲ። አምላኬ ያሻግረኛል። አንድ ሰው ጮሆ አሜን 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 አሜን። ለእያንዳንዳችሁ መልእክት አለኝ። እግዚአብሔር ሰዎችና ሰይጣን ሊስቅብኝ ነው ባላችሁበት ጉዳይ ላይ አይስቁባችሁ። የሰራዊት ጌታ እግዚአብሔር በድንቅና በታምራት ያሻግራችኋል። ነገሩት፣ እሻገራለሁ በሉት። ደግማችሁ ነገሩ፣ እሻገራለሁ በሉት። ታዲያ ቁጭ በሉ፣ ችግር የለም። መሻገራችሁ እኮ በታምራትና በድንቅ ስለሆነ ነው ነገሩ የከበደው። ኖርማል ከሆነማ ታምራቱ ምኑ ጋር፣ ድንቁ ምኑ ጋር፣ የእግዚአብሔር ኃይልና ክብሩ ምኑ ላይ ነው የሚገለጠው? ይሁን ቻሌንጅ አለን ነው፣ ችግር የለው። ለምን መሰላችሁ? የእናንተ አምላክ መሆኑ የሚታወቀው ቻሌንጁ ላይ ሲያሻግራችሁ ነው። ቀላል ነገር ላይ እናንተ ራሱ መሻገር ትችላላችሁ። ከባድ ነገር ነው መሻገር ማችሉት። ጨብጡት። የኔ ነገር እየጨመረ ይሄዳል ብለት ሰይጣን ግራ ይግባው። መሃል አናቱን በእግዚአብሔር ሰይፍ ይወጋ። እናንተን ግራ አጋባ በኢየሱስ ስም ለዘላለም ይወጋ። በናዝሬቱ በኢየሱስ ስም ኢትዮጵያ የእግዚአብሔር ናት። ኤርትራ የእግዚአብሔር ናት። አፍሪካ የእግዚአብሔር ናት። ለኢትዮጵያ የመሻገር ዘመን መጥቷል። ጨብጡትና የመሻገር በሉ እስቲ። የመሻገር የጌታ መንፈሳው ምን አይነት ላይ ያሳየኛል? በጣም ብዙ በሚሊዮን የሚቆጠር ህዝብ ድልድይ እያለፉ ሲሻገሩ ያሳየኛል። ወደ ታላቅ ብርሃን እየተሻገሩ ሲገቡ ያሳየኛል። እያሳየኝ ነው። በሚሊዮን የሚቆጠሩ ሰዎች ድልድይ እየተሻገሩ ሲያልፉ ወደ ብርሃን ሲገቡ ያለው፣ ከጨለማ ወደ ብርሃን ሲገቡ ያለው ያሳየኝ ለጮሆ መንፈስ ጨብጡት። አጠገባችኋለሁ ሰው ዶንት ጊቭ አፕ በሉት እስቲ። እግዚአብሔር በድንቅ በታምራት ያሻግራል በሉት እስቲ። ቁጭ በሉ። ጌታ ያክብራችሁ። ታሰርኩ ብትሉ አይታሰር፣ ወጋው ብትሉም አይወጋ፣ ተጠረግ ብትሉም አይጠረግም። አለ ወጀብ አለ አውሎ ነፋስ፣ አንተም አለ። ደግነቱ ምንድነው? በዛ መካከል
ፕሌን ከምንም አይነት አደጋ በነፃነት መሄድ የሚችለው ከደመና፣ ከመብረቅ፣ ከዝናብ ከፍ ብሎ ማለፍ ሲችል ልክ እንዲህ ከወጣ በኋላ ዝናብ፣ መብረቅ፣ ደመና ምናምን የሚባል ነገር የለም። ከላይ ወደ ታች ነው የምታየው። ንስር የሚባለው እንስሳ 120 ዓመት ነው እድሜው። 60 ዓመት ሲሞላው ያረጃል። ልክ ኃይሉን ለማደስ ምን ያደርጋል? አውሎ ንፋስ ሲነሳ በአውሎ ንፋስ ውስጥ ራሱን ያስገባና አውሎ ንፋሱ እየገለባበጠው ወስዶ አለት ንቃቃት ውስጥ ያገጫጨዋል። ጥርሱን ይሞርዳል። አሮጌ ነገር ሁሉ ከላዩ ላይ ይራገፋል። የ60 ዓመት ኃይል ይዞ ይወጣል። ከዛ በኋላ ምን ያደርጋል መሰላችሁ? ኃይለኛ ዝናብ፣ መብረቅ ሲል ቀስ ብሎ እሱ ሰንጥቆ በዛ መካከል ይገባና ከደመናው ከመብረቁ በላይ የሆነ መብረቁ ከስሩ የሆነ አሁን ዛሬ ማታ ብዙዎቻችሁ ልክ እንደ ንስር እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ ተብሎ እንደተጻፈ ዛሬ ማታ የብዙዎቻችሁ ኃይላችሁ ይታደሳል፣ አቅማችሁ ይታደሳል። ከደመና በላይ ትበራላችሁ። ያለ ሰውቶ ከደመና በላይ ይበለስ፣ ከመብረቅ በላይ ይበለስ፣ ከዝናብ በላይ ይበለስ፣ ከሁኔታ በላይ ይበለስ። ያመነ ብቻ ጮኸ በኃይል አሜን ይበለስ። ሲገሙና አሜን በለስ። ለመጨረሻ አሜን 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 ይበሉ። ለዛ ነው ሮሜ 8 ላይ 28 ላይ እግዚአብሔርን ለሚወዱ እንዳሰቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ማንን ለሚወዱ? እንደምኑ ለተጠሩ ነገሮች ሁሉ ተሰባስበው ለምን ይሆናል? እስቲ ለበጎ በሉ፣ እስቲ ለመልካም በሉ፣ እስቲ ለመልካም ይሆናል በሉ፣ እስቲ ይሆናል። ዛሬ ማታ ምንድነው የሚሆነው? አንዳንዶቻችሁ እንደ ሙሴ በበትር፣ አንዳንዶቻችሁ እንደ ኢያሱ ረግጣችሁ፣ አንዳንዶቻችሁ ደግሞ በደመና ውስጥ በአውሎ ንፋሱ ዘና ብላችሁ አሜን ስትሉ ይሆንላችሁ። ሃሌሉያ። ይኸውልህ ጨብጡትና ያንተ ጌታ ድንቅ ነው፣ አሰራሩ ብዙ ነው በሉት እስቲ። መንገዱም ብዙ ነው በሉት እስቲ። በድንቅና በታምራት ያሻግራል፣ አትፍራ በሉት እስቲ። አንተ ቅድስና ላይ በርታ በሉት እስቲ። ጽድቅ ላይ በርታ በሉት እስቲ። እግዚአብሔርን መፍራት ላይ በርታ በሉት እስቲ። እግዚአብሔርን በማምለክ በርታ በሉት እስቲ። እግዚአብሔርን በማገልገል በርታ በሉት እስቲ። እየጨመርክ ሂድ በሉት እስቲ። ያንተን ስራ እግዚአብሔር እየሰራ ነው በሉት እስቲ። አንድ መነሰ ጮሆ አሜን በሉ እስቲ። ትገቡና በኃይል አሜን በሉ እስቲ። እዚህ ጉባኤ ውስጥ በድንቅና በታምራት እግዚአብሔር የሚያሻግረው ሰው አለ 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 ወይ? ያው ሰይጣን ሰውም እየሰማ አለ ወይ? አለ ወይ? አለ ወይ? አለ ወይ? እኔ ነኝ ያለ ጮሆ አሜን በሉ እስቲ። በተለያየ አይነት ዓለማት ያላችሁ ይህንን ቪዲዮ የምትከታተሉ አሁን በዚህ ሰዓት ስክሪኑ ላይ እጃችሁን ንቁ። ከማንኛውም አይነት ችግር ሕያው አምላክ ምስክሬ ነው፣ እኔ በመንፈሴ አያለሁ። የእግዚአብሔር መላእክቶች ወደ ተለያዩ አይነት ሰዎች ቤት ውስጥ ሲገቡ አያለሁ። ሰዎችን ለረጅም ጊዜ ለብዙ ጊዜ ያስጨነቋቸውን የጸሎታቸውን የጥያቄያቸውን መልስ ይዘው ወደ የሰው ቤት መላእክቶች ሲገቡ አያለሁ። በኢየሱስም ተቀበሉ፣ በኢየሱስም ተቀበሉ። ማንኛውም የበሽታና የደዌ ኃይል ከላያችሁ ላይ የተነቀለ ይሆን፣ የተነቀለ ይሆን፣ የተነቀለ ይሆን። ማንኛውም የአጋንንት የመናፍስት የዲያብሎስ ኃይል አዝዣለሁ። ይህንን ቪዲዮ ከሚከታተሉ ሰዎች አባቶችን፣ እናቶችን፣ ወጣት ሴቶች፣ ወንዶችን፣ ሕፃናትን ለቀህ እንድትወጣ በኢየሱስም ውጣ፣
ውጣ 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 በኢየሱስ። ይህን ቪዲዮ ስትከታተሉ ብዙ አጋንንቶች ይወድቃሉ። ስክሪኑ ላይ በምታየው ስልክ ቁጥር ደውሉ። ኢየሱስ ጌታ ነው። ጨብጡትና እሻገራለሁ በሉት እስቲ። አሹ በሉ እስቲ። ምንም አትጠራ። የእግዚአብሔር ሰዎች አቤት በሉኝ። የቃል ኪዳን ሰዎች፣ በደም የተገዛችሁ ሰዎች፣ ደም የፈሰሰላችሁ ልጆች፣ የእግዚአብሔር ልጆች ትሻገራላችሁ። ንገሩት፣ የኔ እንደው ነገር በእግዚአብሔር እጅ ነው በሉት እስቲ። ይታየኛል፣ በድንቅ ነው የምሻገረው በሉት እስቲ። አንድ ያመነ ሰው ካለ ብቻ ጮሆ አሜን ይበል እስቲ። ማቴዎስ ወንጌል ምዕራፍ 8 ላይ ጌታ ኢየሱስ ክርስቶስ እንሻገር አላቸው ሐዋርያቱ። እሺ ብለው መሻገር ጉዞ ተጀመረ። ልክ ጉዞ ሲጀመር መሃል ላይ ኢየሱስ ክርስቶስ በጀልባዋ ላይ ለጥ ብሎ ተኛ። እስቲ ለጥ በሉ እስቲ። ነገራቸውን በእግዚአብሔር የጣሉ አይጨናነቁም። ለጥ ዛሬ ማታ እንቅልፍ ያሳጣችሁ ጉዳይ ላይ ያው በጌታ በኢየሱስ ስም ተናግሬባቸዋል። እንደ ልጅ ለጥ አሜን። ምን የምን ወጀብ የምን ማዕበል እሱ ጉዳዩ ነው። ለጥ ብሎ ተኝቶ ሐዋርያቱ ቀውጥ ይፈታ ምንድን ነው ሲላቸው ጌታ ሆይ ስንጠፋ ግድ አይልህምን? እሱ እያለ የምን መጥፋት? ጨበጡትና እሱ እያለ የምን መጥፋት ነው በሉት እስቲ። ከአንተ ጋር እኮ ያለው የነገስታት ንጉሥ ነው በሉት እስቲ። የጌቶች ጌታ እኮ ነው በሉት እስቲ። ትሻገራለህ ብሏል፣ ትሻገራለህ በሉት እስቲ። አንድ ሰው ጮሆ አሜን ይበል እስቲ። ይኸውላችሁ እግዚአብሔር መጀመሪያውና መጨረሻውን ነው የሚነግራችሁ። መሀሉ ግን ሚስጥር ነው። መሀሉ ሚስጥር አይነገርም። ወጀብ አለ እንሻገር ቢላቸው እዛው በጸበለ ኢየሱስ ቻው ነው የሚሉት። እንሻገር ብቻ ብሎ ጭንጫል። ከመሻገር በኋላ ታምራለ። አሁን ብዙዎቻችሁ የምትናወጡ ሰዎች ዛሬ የጌታ እጅ ትዘረጋለች። ያናወጣችሁን ነገር እግዚአብሔር ያናወጣዋል በኢየሱስ። እዛ በኋላ ኢየሱስ ብድግ አለና ስንጠፋ ግድ እናንተ እምነት የጎደላችሁ አለና እጁን ብድግ አድርጎ ወጀቡና አውሎ ነፋሱ ገጸጸው። ወጀቡና አውሎ ነፋሱ ረጭ፣ ቀጥ፣ ጸጥ። ይህ ወጀብና አውሎ ነፋስ የሚታዘዝለት ማን ነው? ኢየሱስ ነው። ስጩና ኢየሱስ ነው በሉ እስቲ። ያንዳንዶቻችሁ ደግሞ ይኸውላችሁ፣ ያንዳንዶቻችሁ በበትር፣ ያንዳንዶቻችሁ በመርገጥ፣ ያንዳንዶቻችሁ በማለፍ፣ ያንዳንዶቻችሁ ደግሞ ይገጸጽለታል። ወጀቡና አውሎ ነፋሱ በኢየሱስም ስትሉ ቀኝ እጆቻችሁን አንሱ። ያናወጣችሁ መርከባችሁን ጀልባችሁን ያናወጠ ማንኛውም ወጀብና ማዕበል በኢየሱስም ጸጥ ይበል። በኢየሱስም ጸጥ ይበል። በኢየሱስም ጸጥ ይበል። እስቲ ለመጨረሻ በኢየሱስም ጸጥ በሉ እስቲ። ሁለት እጆቻችሁን እያውለበለባችሁ በኢየሱስም ጸጥ በሉ እስቲ። ከአፋችሁ ላይ ኃይል እየወጣ ነው። በኢየሱስም ጸጥ በሉ እስቲ። ለመጨረሻ በኢየሱስም ጸጥ በሉ እስቲ። ለመጨረሻ በሉ እስቲ። ለመጨረሻ በሉ እስቲ። አንድ ያመነ ጮሆ አሜን በሉ እስቲ። ካልመንስ ጸጥታ፣ መረጋጋት፣ ረጭ በሕይወታችሁ ላይ፣ በትዳራችሁ ላይ፣ በኑሯችሁ ላይ፣ በአገልግሎታችሁ ላይ፣ በቢዝነሳችሁ ላይ እንደ እግዚአብሔር ሰው አውጃለሁ። ታላቅ ጸጥታ ይሁን። ታላቅ ጸጥታ ይሁን። ታላቅ ጸጥታ ይሁን። አስቡ። ጓጓ የሚል ነገር በአንድ ጊዜ ሲላስብ በእግዚአብሔር ይቻላል።
ጨብጡትና በእግዚአብሔር ይቻላል በሉት። በእውነት ያናወጣችሁን ነገር ጸጥ ማድረግ እግዚአብሔር ይችላል። በእውነት ይችላል። ይችላል በሉት። ምክንያቱም ምን መሰላል? ይህ ሲያለቅስ የመጣ ሰው ሁሉ ሲመለስ ፊቱ ራሱ ፈገግ ብሎ አንዳንዱን እኮ ወዲህ ግባ የማይባል ችግር እኮ ነው የሚያስቸግረው የሚያሰቃይ ማለት ወዲህ ግባ የማይባል እኔ ብስቅ እንኳን ለቆት መሄድ ችግር ማለት ኢየሱስ ያድናል። አሜን። በኢየሱስ ስም በድንቅ ትሻገራለህ። እንደዚህ ዞሮ አጠገባችኋለሁ። እንደዚህ እጁን መታ አሉና መልእክቱን ንገሩታ። በድንቅና በታምራት ትሻገራለህ በሉት። በድንቅና በታምራት ትሻገራለህ በሉት። በድንቅና በታምራት ትሻገራለህ በሉት። ያመነ ሰይጣንን የሚያስደነግጥ አሜን አሜን በሉት። እና አውሎ ንፋሱን ኢየሱስ ምን አደረገው? ታላቅ ጸጥታ። እንደው በእንግሊዘኛው ጥሩ ነው። ጨበጥ አድርጉትና ካልመነስ በሉት እስቲ። I prophesy በሉት እስቲ። In the name of Jesus, in your life, in your ministry, in your marriage, in your career, ካልመነስ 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 ካልመነስ። አንድ ሰው ጮሆ አሜን ይበል እስቲ። ከማድረግ በፊት ጌታ ኢየሱስ ክርስቶስን የግሌ አዳኝ መድኃኒቴ አድርገህ እቀበላለሁ ለሚል ሰው 2 ደቂቃ ዕድል ይሰጣል። ማንም ሰው እንዳይንቀሳቀስ። እናንተ ሰዎች ካላችሁ በጭብጨባ ተቀበሏቸው። ጌታ ኢየሱስን የሕይወቴ ጌታ አዳኝ አድርጌ እቀበላለሁ የምትሉ ሰዎች ጋር ማንንም እንዳትፈሩ ቶሎ ቶሎ እኔ ኃጢአተኛ ነኝ። ከዛሬ ጀምሮ ዓለምን ሰይጣንን እክዳለሁ። ኢየሱስ ክርስቶስን የሕይወቴ ጌታ አዳኝ አድርጌ እቀበላለሁ። ስለተቀበልከኝ አመሰግናለሁ። ለእግዚአብሔር ክብራችን ይሁን። ወደሚደነቅ ብርሃን 1 2 3 4 5 6 7 8 9 10 11 12 13 ሆነቷል። ለጌታ ክብራችን ይሁን። ና መንግስቱ ለዘላለም የፈረሰ ይሆን። እስቲ የፈረሰ ይሆን በሉ። እስቲ ደግሞና በሉ የፈረሰ ይሆን በሉ። እስቲ የፈረሰ ይሁን በሉ። እስቲ ምን ልታረጋት ነው? ምን ልታረጋት ነው? ምን ልታረጋት ነው? ተነስ ተንበርከክ። ተነስ በኢየሱስ ስም ተነስ ተንበርከክ። ምን ልታረጋት ነው? ምን ልታረጋት ነው? ምን ልታረጋት ነው? ይኸውላችሁ አሁን እንግዲህ አሜን በሚሉ ሰዎች አሜን እያለች ነው፣ እየዘለለች ነው፣ ሃሌሉያ እያለች ነው። እንዲህ አይነት ችግር የሚታየው በመንፈስ ነው። ጨብጡትና በመንፈስ ነው በሉ እስቲ።
ላይ ያለው መንፈስ ሲመታ አንቺም ላይ ያለው መንፈስ ይመታል። እሺ ምን ልታረጋ? ተበርከክ በናዝሬቱ በኢየሱስ ስም አትጃለሁ። ልታንከራትታት ነው? አይዋ አዎ ማለት ነው። አንቺ ራሱ ምን እንደምትላታሽ የሚያስጨንቅሽ ጉዳይ አለ። አንከራተትሽ እንደው ልንገርሽ አይደለም ኦልሞስት በ3 ወር ጊዜ ውስጥ ሊያጠፋሽ ይፈልጋል መንፈስ። ምክንያቱም በህልምሽ ራሱ ተኝተሽ የምታየው የሞት መንፈስ ነው። ልክ አንቺ ይኸውልሽ አንቺ ምንድነው ልክ እንደ አንቺ ደግሞ የተለየ ነው። መጥፎ ፕሬዘንስ የፍርሃት መንፈስ እንደ ፕሬዘንስ መጥቶ ውርር ያደርግሻል። ፕሬዘንስ ልክ እንደ እግዚአብሔር መንፈስ መጥቶ ውርር ያደርግሻል። ለመሰለሽ ይሄ የሆነበት ምክንያት አንድ ሚስጥር ልንገርሽ። አንቺ በክርስትናሽ በጣም ጥሩ ሴት ነሽ። ጌታን በጣም ነው የምትወጂው። ምንም የህይወት ችግር የለብሽ። ምንም አንቺ ይኸውልሽ ምንድን ነው መሰለሽ ጓደኛሽ ላይ የተደገመባት ድግምት ከእሷ ጋር ስትነካኩ ያ ድግምት ነው መጥቶ ተጽዕኖ ያደረገብሽ። ያ መንፈስ ደግሞ ሁለቱም ያለው ተመሳሳይ የአረብ መንፈስ ነው። ከየት ነው የመጣሽው? ከዱባይ። ነሽ ነይ ብሎ አንቺ ኃይለኛ ሴት ነው የምትሆኚው። እኔ አንቺ ላይ ማየው የአገልግሎት ቅባት ትሄዳለህ አትሄድም? እቺ ልጅ እውነቴን ነው የምላችሁ አንቺ ብቻ አይደለሽም። ልክ እሷም ይኸው አንቺ እዛ ያለሽ ነው አንቺ ታውሽ ተባራ ያደረግሽ ነው። አይኔት ምን ታየኛለሽ? እሷ ላይ ያለው መንፈስ ይመጣል። እናንተም ዙሪያ ያከበሩ ክፉ ይመታልሽ። አንተ ርኩስ መንፈስ አሁን ያንተ አይደለችም፣ የኢየሱስ ናት። ልቀቃትና ውጣ። 7 ጊዜ በታላቅ ድምፅ ጩኸት ውጣ። ውጣ። 1 ሂድ፣ 2 ሂድ፣ 3 ሂድ፣ 4 ሂድ፣ ቀጥል፣ 5 ሂድ፣ 6 ለመጨረሻ ባይቱ ውጣ። ኢየሱስ ይመስላ ኢየሱስ ጌታ ነው ብሎ እስኪ ደግሞና በለው ኢየሱስ ጌታ ነው ብሎ እስኪ አንሷስ ተነሽ አይዞሽ ምን ሆነሽ አይዞሽ ምንድን ነው ምን ሆነሽ ምን ሆነሽ ነው? የቱ ጋር ነበርሽ የተቀመጥሽ ነው? ከዚህ ባሰ የተቀመጥሽ ማን ነው? እዚህ ጋር ነበርሽ? አላወቅሽም? አላወቅሽም? ካሞን
ምናምን ስትወራጭ ነበር። ይኸው እንደዋየሽ ልብሴን በለሽ አሁን እዛ ጋር መልእክት ልነግርሽ ስመጣ አላስታወስሽም? ደነገጥሽ። ከዛ በኋላ ያለውን አታውቅም። እንግዲህ የሚያንከራተትሽ የሚያቅበዘብዝሽ ሊገልሽ የነበረው ርኩስ መንፈስ ለቆሽ ሄዷል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እሺ፣ ከኢትዮጵያ ውጭ ሌላ ሀገር ሄደሽ ነበር? አዎ። የት? 4 ዓመት ኩዌት፣ እሺ፣ 3 ዓመት ከ6 ወር ሳውዲ አረቢያ። ጌታ ኢየሱስ ይባርክሽ። ከዚህ ሰዓት ጀምሮ ነፃ ነሽ። ተባረክ። ልክ እሷ ላይ ያለው መንፈስ መጣ። እናንተን ነገራችሁን እንዲህ ጨፍልቆ ያዘብቡ ለቆ ሄዷል። ሰላም ናችሁ? ከየት መጣሽ? ከሳውዲ አረቢያ። ከማን ጋር ነሽ? ዛሬ ሀረብ አካባቢ ያለች እኔ ሁሉ ጠቅላላ መቼ ነው የመጣችሁት? ልጅ አላችሁ? የለም። የመጣችሁት ልጅ ፈልጋችሁ በቴሌቪዥን። ስለዚህ ዋና ጥያቄያችሁ ልጅ ነው ማለት ነው። ልጅ ትፈልጋለች? አዎ። አንደኛ 2 ወንድና 1 ሴት ልጅ ይኖራቸዋል። ሁለተኛ 2ቱም ዛሬ ማታ በአይን ይከፈቱ፣ የ2ቱም አይናቸው ይከፈታል። እስቲ ለጌታ ክብራቸው ጀምሩ። ኢየሱስ ያድናል ይበሉ እስቲ። አንሱልኝ። እሺ፣ እጅ ልጆቻችሁ ተያዙ። ቆይ መልእክት ልንገራችሁ። አንሷት። እጅ ልጆች ያዛት፣ አንድ እጅ በቃ አንድ እጅ ያዛት። በቸርች ውስጥ ስትሯሯጥ ወደዛ ወደዚህ ስትንቀሳቀሱ ያለው ከፍተኛ እግዚአብሔርን የማገልገል ራብና ጥማት ውስጣችሁ አለ። በቅርብ ቀን ራሱ መቼ ነው ጾም ጸሎት ይዛችሁ የጸለያችሁት? ሌላው እግዚአብሔር የሚቀባችሁ? አዎ። እሺ፣ ጥያቄው ይልሽ ነው። እሺ፣ እኔ ደግሞ ከ20 ዓመት በላይ እግዚአብሔር ከላይ ወደታች ወድቄ እነዚህ አጥቶች የተለያይቷል። አዲስ አበባ ላይ ፓስተር ማነው ጸልዮልኝ ነበር። አመጣጡ ግን የልጅ ነው። ልጅ ይሰጣችኋል። እግዚአብሔርን ታገለግላላችሁ። እንዴት ነው? ምንድን ነው? ምን ሆነ? አጥንቶቹ ተለያይቷልና ከማንችል ማለት ስለሆነ አንችልም ማለት ቆርጥ ነገር ግን አንችልም ማለት ዶክተር ኢየሱስ ደግሞ እዛ ጋር እንደዛ የሕክምና ዶክተሮች ናቸው። እኔ የማገለግለው ዶክተር ኢየሱስ ደግሞ አሁን ይገጣጠማቸዋል።
ሁሉንም ቶሎ ቶሎ ታያቸው። አሁን ያንገት ነው የለም ናዝሬቱ በኢየሱስ ክርስቶስ ስም አንተ የስኳር ህመም ከውስጡ ተጠርገ ተነቅለውት። ማዕፀኗን ሁለንተናዋን በቃ ሂድ ፊቴን ተመልከች። ልጆቻችሁን ዘርጉና በኢየሱስም ተፈጸመ በሉ እስኪ። ትገሙና በሉ እስኪ። ለመጨረሻ በሉ እስኪ። ለእግዚአብሔር ክብር ታምራችሁ መስክሩ። ምን ሆነ ነው? በእምነት መናገር ነበር ይቀርኝ። በጣም 3 ቀን ካመመ በእምነት መናገር ጉሮሮች ተዘግቶ ነበር። አሁን እያገለገልኩ ተከፈተ። አይናገር ካሰላ ኦኬ አይናገር እንደፈለገ ልጃት ብቻል ምናልባት አባቴ መጥቶ ከሆነ አላውቅም። የተንሻለ ቴሌቪዥ የመጣሁት ብቻዬን ማለት ነው። አይናገርም በቃ ተከፈተ። አሁን የተከፈተው ስል ማለት እዚህ ስመጣ ማለት ወራን ነው ላፊና እሺ እናማችሁ ቦታ ላይ አሁን እጃችሁን ጫኑ። አሁን የፈውስ ኃይል በየቦታ ያለ በናዝሬቱ በጌታ በደም አሁን ቼክ አድርጉት። የሚያማችሁ ቦታ አሁን ቼክ አድርጉት። አሁን ልክ መጸለይ ሲጀምር ህመሙ ለቋቸው ይላል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም የበሽታና የደዌ ኃይል ይልቀቃቸው። የመንፈስ አሰራር ተጽዕኖ ከላይሽ ላይ እንዲሰበር ትፈልጊያለሽ? ከየት ነው የመጣሽው? አንጆችሽ እኔ ማንኛውም የመርገም ተጽዕኖ የጭጨማ ኃይል ጭንቅላቴን ልቀቃትና ሂድ። ልቀቃትና ውጣ። ዳይ ቶሎታ አንድ እዘት ለመጨረሻቸው ነው ውጣ። ሂድ በኢየሱስ ልቀቃትና ውጣ። ለአካሏ ላይ የተጠመጠምክ የበረሃ ዘንዶ እሳት ለቅቄብሃለሁ። መንግሥት ለዘላለም የፈራረሰው በልየ ጮክ ልቀቅ። ዳይ ቶለት ዳይ ሕይወቷ ሁሉ ዛሬ ይፈታል። ቤተሰቧ ዛሬ ይፈታል።
ነገሯ ሁሉ ዛሬ ይፈታል። አናቱ ይወጋል። መላ አካሏ ላይ የተጠመጠምክ አንተ የበረሃ ዘንዶ አትገላትም፣ አታሳብዳትም። ተንበርከክ። እሳት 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 ተንበርከክ። ምን ልታረግ? ወይ አንከራተታት ነበር። አንከራተትኳት 2 ዓመቴ ነው። እሺ ከዚህ በኋላ ትችላለህ? አትችልም። ተያዝኩ ተያዝኩ በል እስኪ ተያዝኩ። ኢየሱስ ያዝ፣ ኢየሱስ ያዝ። ቁጭ በሉ። እጅ ወደ ላይ አንሳ። ስጋዋን በል፣ ስጋዋን፣ ነፍሷን፣ መንፈሷን፣ አይምሯን፣ መላ አካሏን፣ ጤንነቷን፣ አይምሯን ለቅቄ እሄዳለሁ። ዳግም አልመለስም። አሁን 7 ጊዜ በታላቅ ድምፅ እንደ ጅብ ጩና ዳይ 1 2 3 1 ሂድ 2 ሂድ ቀጥል ሂድ 3 ሂድ ቀጥል ሂድ 4 ቀጥል 5 ቀጥል ሂድ 6 ቀጥል ሂድ ለመጨረሻ ጩና ውጣ ሂድ። እግዚአብሔር ሰላም ሰጥቶ ፈቶሻል። ነፃ ነሽ። ከየት ነው የመጣሽው? ከበረሃ ተወጋ የበረሃው ዘንዶ። አጨብጭቡ ለእግዚአብሔር ክብር እስቲ። እሺ ቁጭ በሉ። መጀመሪያ ያማችሁ የነበረ አሁን የሚያማችሁ ቦታ ቼክ አድርጎትና ቼክ አድርጎ የለም ያው። እሺ ምን ነበረ? እሺ አይንቀሳቀስ። እንዴት አድርጎች እያለቀስኩ ነው የመጣሁት ስትመጪ? እስቲ አሁን ተራመጪ። ኢየሱስ ጌታ ነው በሉ እስቲ። እስቲ ቀና በይ፣ አይዞሽ፣ ነይ ቀና በይ፣ አይዞሽ። እኔ እስቲ አከፈች አይንሽ፣ እኔ እስቲ አይንሽ። ጌታ ይባረክ። አሁን ብዙ ሰዎች ላይ ፈውስ አልፈዋል። ለጌታ ክብር ነውና መስከሩ። እሺ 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 አብቶ ነበር። ኦኬ የለም ያበጣ ራሱ የለም። ኖርማል ሆኗል። ሉክ ተመልከቱ። እዚህ ለጌታ ክብር አድርጉ። እዚህ አሁን የተፈወሳችሁ ምናምን እዚህ አንዱ ነው። በሰልፍ ቆሙ። እዚህ ጋር በሰልፍ
እሺ ምን ነበር? ኩላሊቴን በጣም ነበር የሚወጋኝ እና ልክ ስቀመጥ ወገቤ ውስጥ ልክ እንደ ብረት ነገር ወደ ላይ ይወጋኛል። እንደገና ደግሞ በቫይረሱ ጋር ሆነኛለሁ። አሁን ልክ እዚህ ጋር እጃችሁን ጫኑ ስትለኝ ጭኔ ትንስት የለም። አሁን ሲነካው ራሱ የለም ለዘላለም የለም በኢየሱስ ስለ ጌታ ተመሰክሩለት። ሁሌም በጣም አስጨንቆኝ የወጋኝ ነበርና አሁን እጃችሁ ጠር ጫኑ ጊዜ ስትል ጠፋ። አሁን ያንተ ይወጋኝ ነበር በጣም ነበር። አሁን ምንም ነገር ለዘላለም አይኖርም በኢየሱስ አጨብጭቡ ስለ ጌታ ክብር። እሺ ጉልበቴ እሺ በቃ 3 4 ቀን ሆኖኛል ከጀመረ ገብቼ ጸሎት ስጀምር ጭኔ ነበር ስጸልይ። እሺ አሁን አንተ ለመስጠት ያስኩት እዚህ